በጣም እናመሰግናለን። ማን ነው ግን ስምሽ? ስምሽን አልነገርሽኝ። ስምሽን አልነገርሽኝ። እኔ ጌጤ። ጌጤ ጌጤማ። ጌጤማሙ። ጌጤማሙ። እንት ነበርኩ አልሽኝ? እንት ነበርኩኝ ጅሮ አርሴማ ነበርኩ አልሽኝ? አዎ። ሲያደብርን ታቀዋለሽ? ሲያደብርን አልፍ ያደል ጅሮ አርሴማ ይርክት። ረረረ። ስንት ጊዜ ቆየሽ? ሁለት አመት። ዋሻው ውስጥ ገብተሽ ታቀዋለሽ? እዛ ዋሻው ውስጥ ገብቼ ካይኔ ትልወጣለኝ። ሁለት 2004 ላይ እግዚአብሔር ድንጋይ ፈልጠሽ ታቀያለሽ? አዎ ይሄው ዘንባባ ላስክ እስቲ ይቻት። አዎ በጣም እድለኛ ነሽ። እኔ የሚገርምሽ ፈልጬ ምንም አላገኘሁ ይቻት። እኔ እዛ ብዙ ስለቆየ አገኘሁ። በጣም እድለኛ ነሽ። እንዴ የእግር መንገዱ አይከብድም? ከሲያደብር በኋላ ያለው የሷ በረከት ያበረታል አይደለ? አዎ ራሷ በበረከቷ ታይሏ። ለነገሩ እኔም ደርሼ መጥቻለሁ። እዚህ ታሪክ ከመጣሽ እዚህ ከመጣሽ እንት ጊዜ ሆነሽ? አምና ሰላሚት ጊዮርጊስ ሲሄድሻል? ቆይቻለሁ። ለዛም ቆይተሻል? አዎ። እሱም ደስ የሚል ቦታ ነው። በጣም ከዛ አልፎ የአምስት ሰዓት መንገድ ነው እናምን የሚባል ገዳም አለ ይባላል። ሄድሻል? ይዘስ ይዘስ የአምስት ሰዓት መንገድ በግር ማን የሚባል ገዳም? ማን? ዜና ማርቆስ። ዜና ማርቆስ እጄ ሄድሻል? እዛ በጣም ጎበዝ ነሽ ማለት ነው። አዎ እሱ ጋር ደግሞ ያውቀት ታንዴ መጨረሻ ተማረኩ። ይጠራ አይጸሎቷ ለሰላማት ለሄድ ከቤቷ ፍቅሯ ለዩነው ድግነቷ እናት ያርሴማ ሰማይቷ ፍቅሯ ለዩነው ድግነቷ እናት ያርሴማ ሰማይቷ ተማረኩ ይጠራ አይጸሎቷ ለሰላማት ለሄድ ከቤቷ ፍቅሯ ለዩነው ድግነቷ እናት ያርሴማ ሰማይቷ ፍቅሯ ለዩነው ድግነቷ የጅሮ አርሴማ ሰማይቷ ያን ሁሉ ቁልቁለት ያን ሁሉ ጋራ እንዴት ልጓዝ ብዬ ስፈራ ድረሽልኝ ብዬ ላንቺ ስናገር እንደ ቦሳት እጃን ዘለው ጀመር ተማረኩ ይጠራ አይጸሎቷ ለሰላማት ልሄድ ከቤቷ ፍቅሯ ለዩነው ድግነቷ እናት ያርሴማ ሰማይቷ ፍቅሯ ለዩነው ድግነቷ የጅሮ አርሴማ ሰማይቷ አንደበትን ስጭኝ መሰክራለሁ በሶስት ፍሬ ቆሎ ስታድኝ እያየው ነግሬሽ ነበረ ችግሬን በሙሉ አላሳፈርሽኝም ተፈታልኝ ሁሉ ተማረኩ ይጠራ አይጸሎቷ ለሰላማት ልሄድ ከቤቷ ፍቅሯ ለዩነው ድግነቷ እናት ያርሴማ ሰማይቷ ፍቅሯ ለዩነው ድግነቷ እናት ያርሴማ ሰማይቷ ላይድን መቼ መጣ ላይለቀው ችግሩ አንቺስ መቼ ጠሪው ሲነሳ ካገሩ አቤት ቃል ኪዳንሽ እንዴት ይገለጻል አምኖ የመጣ ሰው ድኖ ተመልሷል ተማረኩ ይጠራ አይጸሎቷ ለሰላማት ልሄድ ከቤቷ ፍቅሯ ለዩነው ድግነቷ እናት ያርሴማ ሰማይቷ ፍቅሯ ለዩነው ድግነቷ የጅሮ አርሴማ ሰማይቷ ልልልልልልልል ዝማሬ መልእክት ያሰማለን።